ጤና ይስጥልኝ አድማጮች። በቅድሚያ ማርስተ ዜናው፣ ግብጽ ውስጥ የሽብር ጥቃት ለማክሸፍ የሞከሩ 11 የሀገሪቱ ወታደሮች በአይኤስ ታጣቂዎች መገደላቸውን ጦሩ አስታወቀ። ናይጄሪያ ውስጥ ሽፍታዎች በሶስት መንደሮች ላይ ጥቃት ሰንዝረው ቢያንስ 48 ሰዎች መገደላቸው ተገለጸ። የግሪክ የባህር ጠረፍ ጠባቂዎች ከ100 በላይ የጀልባ ስደተኞችን ከመስመጥ ታደጉ። ሩሲያ አንድ የዩክሬን የጦር መርከብን በሚሳኤል መታ ማውደሟን አስታወቀች። ዛሬ ፕራግ ላይ የተካሄደውን ዓለም አቀፍ የማራቶን ውድድር በወንዶች ኬንያዊው ኖበርት ኪገን፣ ከሴቶች ደግሞ ኢትዮጵያዊቷ በቀለች ቦሬቻ አሸነፉ። ዜናው በዝርዝር። ግብጽ ውስጥ የሽብር ጥቃት ለማክሸፍ የሞከሩ 11 የሀገሪቱ ወታደሮች በታጣቂዎች መገደላቸውን ጦሩ ገለጸ። ወታደሮቹ የስዊስ ቦይ አቅራቢያ የሚገኝ አንድ የውሃ አቅርቦት ፓምፕ ጣቢያን ከታጣቂዎች ለማስለቀቅ ሲሉ በተከፈተ የተኩስ ልውውጥ ሕይወታቸው ማለፉ ተዘግቧል። እንደ ጦሩ ቃል አቀባይ ገለጻ ታጣቂዎቹ ራሱን እስላማዊ መንግስት ሲል የሚጠራው የአይኤስ ቡድን አባላት ናቸው። በትናንቱ የተኩስ ልውውጥ ሌሎች 5 ወታደሮች መቁሰላቸውም ተዘግቧል። የጸጥታ ኃይሎች ታጣቂዎቹን በማሳደድ የሲና ባህረ ገብ መሬት ላይ ከበው መያዛቸውን ጦሩ ዝርዝሩን ሳይገልጽ አስታውቋል። ፕሬዚደንት አብዱል ፈታህ አልሲሲ በፌስቡክ ባሰራጩት መልእክት እነዚህ የሽብር ተግባራት ሀገሪቱና ሰራዊቱ ሽብርተኝነትን ከስር መሰረቱ ለመንቀል የሚያደርጉትን ቁርጠኝነት አያሸንፉም ብለዋል። ዩናይትድ ስቴትስ በግብጽ ጦር አባላት ላይ ያነጣጠረውን የሽብር ጥቃት አውግዛ ለተጎጂ ቤተሰቦች መጽናናትን ተመኝታለች። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በሰጡት መግለጫ ለአስርተ ዓመታት ዩናይትድ ስቴትስ የግብጽ ጠንካራ አጋር ሆና ቆይታለች፣ አሁንም ትቀጥላለች ሲሉ አክሏል። ከቅርብ ዓመታት ወዲህ የግብጽ ዘይትና ጋዝን ወደ ጎረቤት እስራኤልና ዮርዳኖስ የሚወስዱት የቧንቧ መስመሮች የአማጽያን ጥቃቶች ቀዳሚ ኢላማ እንደነበሩ አዣንስ ፍራንስ ዘግቧል። ደቡብ ሱዳን ውስጥ ከ5 ዓመታት በኋላ ለመጀመሪያ ጊዜ የኮሌራ በሽታ መከሰቱን የሀገሪቱ የጤና ጥበቃ ሚኒስቴር አስታወቀ። ሚኒስቴሩ ዛሬ ባወጣው መግለጫ የኮሌራ በሽታው የተከሰተው በዩኒቲ ግዛት ሩብኮና በተባለ ወረዳ ነው። እስካሁን ከሩብኮና ከተማና ከቤንቲዩ የስደተኞች መጠለያ ካምፕ አንድ ሟችን ጨምሮ በአጠቃላይ 31 ሰዎች በበሽታው መያዛቸው ተረጋግጧል ሲል የጤና ሚኒስቴሩ አስታውቋል። ሌሎች በበሽታው የተያዙ ሰዎች ስለመኖራቸውም በመጣራት ላይ ይገኛል። በሀገሪቱ ከ5 ዓመት በፊት በተከሰተው ወረርሽኝ የ436 ሰዎች ሕይወት ማለፉን ሚኒስቴሩ አክሎ ገልጿል። ኮሌራ አጣዳፊ የተቅማጥ በሽታ ሲሆን በፍጥነት ካልታከመ በሰዓታት ውስጥ ለሞት ሊዳረግ ይችላል። የዓለም ጤና ድርጅት በ2021 መጀመሪያ ላይ በዓለም ላይ በየዓመቱ ከ1.3 ሚሊዮን እስከ 4 ሚሊዮን የሚደርሱ የኮሌራ ተጠቂዎች እንደነበሩና ከ21,000 እስከ 143,000 የሚደርሱ ሰዎች በየዓመቱ ለሞት መዳረጋቸውን አስታውቋል። ናይጄሪያ ውስጥ ቢያንስ 48 ሰዎች በታጣቂዎች ተገደሉ። የአካባቢው ባለስልጣንና ነዋሪዎች ዛሬ እሁድ እንደገለጹት ሰሜን ምዕራብ ናይጄሪያ ውስጥ በዛምፋራ ግዛት በሞተር ሳይክል ላይ የነበሩ ሽፍታዎች 3 መንደሮች ላይ ጥቃት ሰንዝረዋል። አርብ ከሰዓት በኋላ በተፈጸመው ይኸው ጥቃት እስካሁን 48 ሰዎች መገደላቸው ተረጋግጧል ሲሉ የባኩራ አውራጃ አንድ ኃላፊ ለአዣንስ ፍራንስ ተናግሯል። በተለይ ዳምሪ በሚባለው መንደር ክፉኛ ጥቃት እንደደረሰበትና 2 ፖሊሶችን ጨምሮ 32 ሰዎችን ታጣቂዎቹ በዚህ መንደር መግደላቸው ተገልጿል። ጥቃቱ የተሰነዘረው በአንድ ሆስፒታል ላይ ሲሆን ሽፍቶቹም ታካሚዎችን ተኩሰው ገድለዋል ተብሏል። ከዚህም በተጨማሪ አንድ የፖሊስ መኪናን አቃጥሏል። የዓይን እማኞቹና የአካባቢው ባለስልጣን አክለው እንደገለጹት በስፍራው የደረሰው የሀገሪቱ ጦር ታጣቂዎቹን ከአካባቢው ሊያባረር ችሏል። በሰሜን ምዕራብና ማዕከላዊ ናይጄሪያ ባንዲትስ ተብለው በሚታወቁ ወንጀለኛ ቡድኖች ከዚህ ቀደምም በተቀናጀ መልኩ በማህበረሰቡ ላይ የተለያዩ ዝርፊያዎች ተካሂደዋል። ነዋሪዎችን በጅምላ በማፈን ለዓመታት ሲያሸብሩም ቆይተዋል ተብሏል። አድማጮች የምትከታተሉት ከዶይቼ ቬለ ዲደብሊው የሚተላለፈውን የዓለም ዜና ነው። የግሪክ የባህር ጠረፍ ጠባቂዎች ከ100 በላይ የጀልባ ስደተኞችን ከመስመጥ ታደጉ። የግሪክ ባህር ኃይል ዛሬ እንዳስታወቀው ስደተኞቹ ከቱርክ የባህር ዳርቻ ቅዳሜ አመሻሽ ላይ ተገኝተው በአቅራቢያ ወደሚገኘው የክሪክ ኮስት
دسیت توستوال. به جلب ولایی به اقلال لو اند متوسط سوچی نبروسی هند کن نزیم اسرارات سیتوچ نه های هز آنات یکی نبتن. به مسمت لایک نبرچو جلب ولایی نبرو خلونم سد تنوچ مطرف متشالون یه بهار حیلو اکلو گلسوال. یه فرانسوی زینا منچ آژانس فرانس اندزگبو سدتنیوچو کتلیایو یه اسیا هگراتنه که سمین آفریک هگراتی متون نبر. قدرچو یه نیال برکاتا سدتنیوچ وده گریک دزیت لمشاگر سیموکرو یه کرجم آمتات بوهالا یه مجمریو اندوهنم تزگبوال. گریک که گرگورسیانو ولیتشی اسرازت انگانستو که ترکگار یالون یه بحردن بر قددر عد انکرا تگینالج. روسیا آنت یه یوکرین یه طور مرکب مودمون است وگرچه اند یه روسیا مکلکیا مینیستر گلزه یه روسیا طور یه یوکرین یودب کتما اودیسا قربیا یکی نبرون یه یوکرین یه طور مرکب لالیتون به میسیل متو آودمول کزی بهتیچ اماری یه روسیا طور تکور بحالای آنت یه یوکرین هلیکوپتر ممتاتون مکلکیا مینیستر گلزه بلیلا بکول به روسیات قط که هولت متو خمسا بلای یه منوری هنس اوچ به روکیت تمتو گوداد در صوبات چوال سیل یه اودیسا کتما استدادر زاری استاوگم. انده استدادر رو گلزا با هونو ساعت اندارات تینیو هنس اوچا اگل گلوت لای لیولی چلال. بد قطو سلباسل هونو ساوچ گن اسکهون یه تگلز انگری لم. زاری پراگ لایی تکایدون علمک افی ماراتون وددر بوندوچ کینیاویو نوبرت کیگن کسی دوچ دگمو ایتوب اویتوا بگ الیچ بوری چاشن نفو. کیگن وددرون یاد انک اگو هل ساعت که سبات دگیگا که همسارات سگند بمروت سیهون توب اینو کل کلی ول دارگای هل تینیا ایتایل زاریون دگمو سوستینیا بمهون تکت لوت گبتوال. بسیتوچ بک الیچ هلت ساعت که حیولت دگیگا که همسا سدس سکند بمرود ود درون یاشن نفج سیون یگل مرد ساعتوانم عشاش لالیچ. یهوننا اسکهون به پراگ ماراتون کتمزگبو مرد یسیتوچ ساعت بسوست دگیگا گدما یه زگیین برتبلوال. کنیاویتوا پوریتی چانک یونگ هلت تینیا ستوون توب اویتوا سنتایو حل میکیل سوستینیا بمهون عشن نفوال. به چیک ریپوبلیک پراگ لای بتکیدو یه زاری وی ماراتون وددر که اثر شیبلای رواج اوچ تمسک باو نبر. وددرو لحای سدستینیا گزی تکیده سیهون بالفوت هول تامتت به کرونا ورشی مکنیت سایکید کارتوال. یه دوچه وله دی دبلیو نو. ارماج اوچارست از این او برگامی نهو. گبز اوست ایش برد قطن لمکشفی مکرو اصران دی هاگریت و تدروچ به ای ایس تاد اگ اوچ مگدلاچون تورو استاوگم. نیجیری اوست شفتاوچ به سوست من دروچ لیت قطن زرو بیانس ارباس مساوچ مگدلاچو تگلزه. یه گریک یه بحر ترفت اباگ اوچ که اندمتو بلای یه جلباس دتنگوچن که مسمت تدگو. روسیا آنت یه یوکرین یه طور مرکبن به میسیل متا مودموان است وگج. زاری پراگ لای تکیدون علمک اف یه ماراتون وددر بوندوچ کینیاویو نوبرت کیگن کسی توچ دگمو توب اویتوا بک الیچ بوری چاشن نفو. زینو بزیوا بک ملکم مشد. لعالم زینو لدتنا مسگنالو به هرر کتما የሸዋል ኢድ በዓል በዛሬው ዕለት መከበር ጀምሯል። በበዓሉ ላይ የክልሉና የፌደራል መንግስት ከፍተኛ ባለስልጣናት ተገኝተዋል። ይህ በዓል ኢድ አልፍጥር በዓለ በሳምንቱ የሚከበር ነው። መሳይ ተክሉ ከሐረር ተጨማሪ ዘገባ አለው። የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ በበዓሉ ማስጀመሪያ መርሃ ግብር ላይ እንዳሉት ሸዋል ኢድ በአግራ አቀፍ ደረጃ ሲካሄድ በቆየው ከኢድ እስከ ኢድ መርሃ ግብር ጋር ተቀናጅቶ መከበሩ የተለያየ ተቀመታ አለው። ከኢድ እስከ ኢድ ወደ አግራ ቤት መርሃ ግብር ከሸዋል ኢድ ባህላዊ ፌስቲቫል ጋር ተቀናጅቶ መካሄዱ ሸዋል ኢድን ለብ የሚያደምቀውና በዓለም ቅርስነት ለማስመዝገብ የሚደረገውን ጥረት የሚያጠናክር ከመሆኑ በላይ የባህል የቅርስና የቱሪዝም ሀብቶችን ለመጠበቅ በመንከባከብና ለማበልጸግ ከዘርፉ ሊገኝ የሚችለውን ዘርፈ ብዙ ጠቀሜታ አሟጦ ለመጠቀም የሚደረገውን ጥረት የሚያጠናክር እንደሚሆን እምነት የጸና ነው። ርዕሰ መስተዳድሩ ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር ተሰባስቦ በዓል ከማክበር ባለፈ በሀገሪቱ በቱሪዝም በኢንቨስትመንትና በሌሎች መስኮች ውጤት ለማምጣት እንደሚረዳም ተቆመዋል። ከኢድ እስከ ኢድ ወደ ሀገር ቤት ተሰባስቦ በዓል ከማክበር ባለፈ ኢትዮጵያ ያሏትን በርካታ ባህላዊ ተፈጥሯዊና ታሪካዊ የቱሪዝም ንቃት ተጠቅማ ከአፍሪካ ካሉ ዋና ዋና የቱሪስት መዳረሻዎች መካከል አንዷ እንድትሆን የተያዘውን ሀገራዊ እቅድ እውን ለማድረግ የራሱን የጎላ አስተዋጽኦ ያበረከተ ይችላል። በተጨማሪም በኢንቨስትመንት
በዲፕሎማሲ በሌሎችም መስኮች በሚደረገው ርብርብ የውጭና የሀገር ውስጥ አቅማችንን ለማስተሳሰር ለማቀናጀትና ለማጠናከር የሚያስችል ግንኙነትና ትስስር ለመፍጠር የሚያስችልም ነው። በበዓሉ ላይ የተገኙት የባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳ ከአባቶቻችን የወረስናቸውን ታሪካዊ ቅርሶቻችንንና ባህሎቻችንን ለቀጣዩ ትውልድ ማስተላለፍ ይጠበቅብናል ብለዋል። ታሪካዊ ቅርሶቻችንን፣ ባህላችንን በቀደምት አባቶቻችንና እናቶቻችን ታሪክ ሰርነት ዘመን ተሻግረው እኛ ጋር እንደደረሱ ሁሉ እኛም አዳዲስ እሴቶችን በመጨመር ለቀጣይ ትውልድ ማሸጋገር ይኖርብናል። ይህ ሊሆን የሚችለው ደግሞ በተጨባጭ ያለንን ታሪክ ቅርስና ባህላዊ እሴት ሳይንሳዊ በሆነ መልኩ ተጠንቶና ተሰንዶ ዘመን ሊያሻግር በሚያስችለው መልኩ እንክብካቤ ሲደረግለት ብቻ ነው። ከኢድ እስከ ኢድ ወደ አገር ቤት መርሃ ግብር ጣምራ ሰብሳቢ ኡስታዝ አቡበከር አህመድ በበኩላቸው ተከታዩን መልእክት አስተላልፈዋል። የሸዋ ልጅ ባህላዊ በዓል ነው። ሐረሪ ማንነቱ ከሚገልጽበት የባህላዊ ትስስሩን፣ የእርስ በርስ ግንኙነቱን፣ የማህበረሰብ መስተጋብሩን፣ የጋብቻ የእርስ በርስ ብዙ ነገሮች የምትፈጥሩበት ነው። መልካም ስለሆነ ነው አይደለ ዛሬ የምታስቡት? መልካም ስለሆነ ነው ሰዎች የሚሰበሰቡለት? አዎ፣ መልካም እሴቶቻችን፣ መልካም ባህሎቻችን የእኛ መሰብሰቢያ እንጂ መቃያዎች አይደሉም። የእኛ መገናኛዎች እንጂ መራራቂያዎች አይደሉም። በዛሬው የሸዋ ልጅ አከባበር መክፈቻ የቁሳቁስ ቅርስ ሀብቶችን የሚያስተዋውቅ የባህል ኤግዚቢሽን የተጀመረ ሲሆን ከምሽት ጀምሮ እስከ ማክሰኞ ባሉት ቀናት የሐረሪን ቅርስና ባህል የሚያስተዋውቁ ሌሎች በርካታ ዝግጅቶች ይከናወናሉ። ለዲደብሊው ዘገባ መሳይ ተክሉ። አድማጮች የምትከታተሉት ከዶይቸ ቬለ የሚተላለፈውን የዕለተ እሁድ ስርጭት ነው። ባለፈው ሚያዝያ 18 ጎንደር ከተማ ውስጥ ታጣቂዎች በሙስሊሞች ላይ በከፈቱት ተኩስ ከ20 በላይ ሰዎች ተገለዋል፣ ሀብት ንብረት ወድሟል፣ ተመዝብሯልም። የጎንደሩ ጥቃት ያስቆጣው ህዝብ በየአካባቢው ተቃውሞውን እያሰማ አጥፊዎች በአስቸኳይ ለፍርድ እንዲቀርቡ እየጠየቀ ነው። ወራቤ ከተማ ደግሞ የክርስትና ቤተ እምነቶችን አጥቅቷል። የጎንደሩ ግድያ ምክንያቱና መዘዙ የዚህ ሳምንት የውይይቱ ርዕሰ ጉዳይ ነው። ቱን የመራው ነጋሽ መሐመድ ነው፣ እንዲህ ይቀርባል። እንወያይ። ጤና ይስጥልኝ አድማጮች፣ እንደምን ዋላችሁ? የዛሬው ውይይታችን ባለፈው ሚያዝያ 18 ጎንደር ከተማ ውስጥ በሙስሊሞች ላይ በተፈጸመው ግድያ ምክንያትና መዘዙ ላይ የሚያተኩር ነው። የተለያዩ መገናኛ ዘዴዎች እንደዘገቡት ለቀብር በታደመ በአብዛኛው ሙስሊም ለቀስተኛ ላይ ታጣቂዎች በከፈቱት ተኩስ በትንሽ ግምት 20 ሰዎች ተገለዋል። ቁጥራቸው በውል ያልተነገረ እስካሁን ቆስለዋል። ሱቆች፣ ሌሎች የንግድና የአገልግሎት መስጫ ተቋማት ተመዝብረዋል ወይም ወድመዋል። ታጣቂዎቹ ሰዎቹን የገደሉት፣ ሀብት ንብረት ያጠፉና ከተማይቱን ያሸበሩት ለቀስተኞች ለቀብር የሚሆን ድንጋይ ከቤተ ክርስቲያን ክልል አንስተዋል በሚል ሰበብ ነው የሚባለው። የኢትዮጵያ መንግስት ግድያውን የኢትዮጵያ ታሪካዊ ጠላቶች የቀሰቀሱት በማለት በስም ያልጠቀሳቸውን ወገኖች አውግዟል። ይሁንና በየአካባቢው የተነሳውን ቁጣና ተቃውሞ የመንግስት መግለጫም ይሁን እስካሁን የተወሰደው እርምጃ ያረገበው አይመስልም። ከጎንደሩ ግድያ በኋላ ወራቤ ከተማ ውስጥ በተለይ የክርስትና ቤተ እምነቶች መቃጠላቸው ወይም መውደማቸው ተዘግቧል። ለምን ይህ ሆነ? መንግስትስ በተለይ ጸጥታ አስከባሪዎቹ ምን እያደረጉ ነበር የሚሉ ሐሳቦችን አንስተን እንነጋገራለን። የዚህ ውይይት ዓላማ የሙስሊምና የክርስቲያንን ጠላትነት ወይም ወዳጅነት ወይም አብሮ የመኖርና አለመኖር ጉዳይን ለማንሳት አይደለም። የዚህ ውይይት ዓላማ የየሃይማኖቱ ጽንፈኞች እንደሚያደርጉት የዚህኛው ወይም የዚያኛው ሃይማኖት ተቋማትን ወይም ተከታዮችን ለማውገዝ ወይም ለማወደስ አይደለም። የዚህ ውይይት ዓላማ የደረሰውን የጉዳት መጠን፣ ምክንያቱንና መዘዙን፣ ሰላማዊ ዜጎች በታጣቂዎች ሲገደሉ፣ ሀብት ንብረታቸው ሲጠፋና ሲሸበሩ የመንግሥት ጸጥታ አስከባሪዎች ምን እያደረጉ ነው ወይስ የጥፋቱ አካላት ይሆኑ ይሆኖ የሚሉ ጥያቄዎችን ባጫጭሮ ለመቃኘት ነው። በዚህ ምክንያት የውይይቱ ተሳታፊዎች የተለያዩ ሃይማኖት ተቋማት ተወካዮች አይደሉም። የአማራ ክልል፣ የማዕከላዊ ጎንደር ዞን፣ የጎንደር ከተማ ባለሥልጣናትን፣ የአማራ ክልል የሃይማኖት ተቋማት መሪዎችን ለማግኘት በተደጋጋሚ ስልክ ብንደውልም ብዙዎቹ ስልካቸውን አያነሱም። ሦስት እንግዶች አሉን። ወይዘሮ ሰላማዊት ካሳ የመንግሥት ኮሚኒኬሽን አገልግሎት ሚኒስትር ደኤታ፣ ኡስታዝ አቡበከር አህመድ የኢትዮጵያ ሙስሊሞች የድምፃችን ይሰማ ንቅናቄ መሪ፣ አቶ ያሬድ ኃይለማርያም የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል ዳይሬክተርና በአፍሪካ ህብረት ተወካይ።
እንግዶቻችን በዚህ ውይይት ለመካፈል ፍቃደኛ በመሆናችሁ አመሰግናለሁ። ጥያቄው ለሁላችሁም ነው፣ ግን ከወይዘሮ ሰላማዊት እንጀምር። ወይዘሮ ሰላማዊት ይሰሙናል? ወይዘሮ ሰላማዊት? ኡስታዝ አቡበከር እርሶ ይቀጥሉልኛል። ኢትዮጵያውያን እንዲያው ግድያ፣ ዘረፋና መደፈርን በየለቱ ስንሰማ ምናልባት ለመድ ነው መሰለኝ። ያሁኑም ግድያ ብዙዎችን ላያስደነግጥ ይችላል፣ ግን ሟች ዘመድ ወይ ወዳጁን ለመሸኘት ከየቤቱ የወጣ ሐዘንተኛ፣ በዛ ላይ ጾመኛ፣ በገዛ ከተማው እሱን በመሰለ ወገኑ በጥይት ተደብድቦ መገደሉን ስትሰሙ ምን አሰባችሁ? ምን ተፈጠረባችሁ? እንደገለጽከው መነሻው ላይ በተደጋጋሚ የሞት የግድያ ዜናዎችን ከመልመዳችን የተነሳ እንደ ኢትዮጵያን ያክል በጣም በዚህ በመልካምነት የሚወሳ ማህበረሰብ ላይ ይሄ ጉዳይ እንደ ተራ ሆኖ መዳመጥና ከንፈር እየመጠጥን ማለፍ ላይ መድረሳችን በጣም አስከፊ ደረጃ ላይ እንዳለን ማሳያ ነው ብዬ አምናለሁ። ጎንደር ላይ የተካሄደውና የደረሰው ነገር ልባችንን የሰበረ፣ በሀዘን ያሳዘነ፣ የጎዳን ነው። እንግዲህ ቀባሪት ጀናዛ ወይም አስክሬን ይዞ ወጥቶ ነባር የሆነ የሙስሊም መቃብር ላይ ለዘመናት ብዙዎች የተቀበሩበት ቦታ ላይ ወጥቶ በሙስሊም በክርስቲያኑም የተከበሩ ሰው በሀገራቸው ላይ እንግዲህ በሚቀበሩበት ቀብር ላይ እኔ ይሄ ድንጋ ታነሳላችሁ አታነሱም የሚለው ጉዳይ ኢሹም ነው ብዬም አላስብም፣ ትክክልም ነው ብዬም አላምንም። ለምን በሚባለው ቤተክርስቲያንና በመቃብሩ መካከል የሚለይ ወንዝ አለ። እዛ ያለው ቤተክርስቲያንም በዚህ ዓመት የተሰራ ቤተክርስቲያን ነው። ሼክ ኤልያስ ወይም ሀጂ ኤልያስ የሚባሉ መቃብር ምናልባት ለዘመናት ከሶስት አያቶች በላይ የተቀበሩበት መቃብር ቦታ ነው። የፈለገ ነገር ቢሆን ቀብርን ያክል ነገር ትልቅ ሰው ሞተው በረመዳን ቀን አይደለም ድንጋ ምንስ ቢጠየቅ ሊሰጥ በሚችልበት ሂደት ውስጥ ምክንያቱ እንኳን ይሄ ከሆነ በዛ ደረጃ ቦምብ መጣል፣ ቀባሪ ላይ መሳሪያ መተኮስ፣ በታጠቀ ኃይል ፓትሮል በያዘ ኃይል በመትረየስ የታገዘ እርምጃ መውሰድ፣ የቀብሮ አልበቃ ብሎ ከቀብር ወጥቶ ከተማ ላይ ቤት እየተመረጠ የእምነት ተቋም እየተመረጠ ድርጅት እየተመረጠ እየተዘረፈ እየተደበደበ እየተገደለ የሄደበትን ሂደት ሰምተናል፣ አይተናል። እንዳልከው ቅድም ቁጥራቸው ከሀያ በላይ የሆኑ ሰዎች ሙተው አሁንም እየሞቱ ነው ያሉት። በየቀኑ ቁስለኛ የነበሩ እየሞቱ እየተቀበረ ያሉ ሶስት ሰዎች አሉ። አሁን በመቶዎች የሚቆጠሩ ሰዎች ሆስፒታል ቁስለኛ አሉ። የሞቱትን ሰዎች እንኳን ሶስት ቀን አስክሬናቸው ቆይቶ ጀናዛውን ለመቅበር ሲወጣ በመከላከያ ታጅቦ ተሄዶ እዛው ቦታ ላይ አሁንም እንደገና ተኩሱ ተከፍቶ መከላከያ ጋር የተኩሱ ልውውጥ ተደርጎ ሰው የሞተበት ሁኔታ፣ እንደገና ሰው ከመስጊድ መውጣት ሳይችል 3000 ሰው መስጊድ ያደረበት ሁኔታ ነው የተፈጠረ። ምንድን ነው እዚህ ደረጃ ያደረሰን? ምንድን ነው ይሄ ሁሉ ነገር የተደረገው? አንተ እንደገለጽከው የሃይማኖት አባቶች፣ የሀገር ሽማግሌዎች አሉበት የሚባሉ ትልቆች ከተሞች እንደነ ጎንደር አይነት በዚህ ደረጃ ድንበር ሲታለፍ ሰው የለም፣ የሃይማኖት አባት የለም፣ የሀገር ሽማግሌ የለም። ምንድን ነው የተፈጠረው ብለን ለማሰብ እስኪጭንቀን ድረስ ሆኗል። ይህን ነገር ተው የሚል ወረ ባካችሁ ነውር ነው የሚል ሰው እንዴት ጠፋ የሚለው ነገር ከምንም ነገር በላይ አሳሳቢ ነው። ከዛ ያለፈ ዜጎች በሀገራቸው ላይ ሰላም መረጋጋት እንዳይኖራቸው በከተማቸው ላይ ተወደው ባደጉበት ላይ የመስራት የመኖር የማምለክ ነፃነት እንዲጠፋ እስኪደርስ ድረስ እስቲላው ማስጠንቀቂያ የሚሰጣቸው ስማቸው እየተጠቀሰ የሚላክባቸው እርምጃ እንወስዳለን የሚባልባቸው በጣም ብዙ ነጋዴዎች፣ ታዋቂ ሰዎች ቁጥር የላቸው። መንግስት እንደ ጸጥታ መዋቅር በጣም እየሄደበት ያለ ነገር እንዳለ እናምናለን እናውቃለን። ነገር ግን መሬት ላይ ያለው ሁኔታ ብዙ ጥያቄዎችን የሚያስነሳ የሁላችንን ፈተና የሆነ ነው። ቅድም እንደገለጽከው ወንድም ነጋሽ ወራቤም ላይ የተፈጸመው በእምነት ተቋማት ላይ እኔ በየትኛውም እምነት ተቋማት ላይ እምነቶች የሚያዙት አይደለም። በእስልምና ውስጥ የጥፋት ተምሳሌት ጥፋት አይደለም። የምንከተላቸው ሞዴሎች አጥፊዎች አይደሉም። ቁርአን በቀጥታ ቃል ነው ነቢዩ መሐመድን መጥፎ ሲሰራብህ በመልካም መልስላቸው እያለ የተናገረው። ሰዎች መስጊድ አቃጠሉ ብሎ ቤተክርስቲያን እንድናቃጥል፣ ሰው ገደሉ ተብሎ ሰው እንድንገድል ያልታዘዝን ህዝቦች ነን። ግን ለምን ይሄ ሁሉ ሆነ? እንዴትስ በዚህ ደረጃ ውስጥ ሆነ? የአካባቢው ከተማው አስተዳደር የጸጥታ መዋቅር ምንድን ነው እየተደረገ የነበረው? ዶር ቱ ዶር እየተመረጠ ንብረት እየተዘረፈ ቤት እየተቃጠለ ሰው እየተገደለ በዛ ደረጃ ሲሄድ እንዴት ነው ይሄን ዋስትና መስጠት አልቻለ? ምናልባት በታሪክ ውስጥ ለመጀመሪያ ነው ሊባል በሚችል ደረጃ ጎንደር ላይ ኢድ ሳይሰገድ እኮ ነው ያለፈው። ሰው ኢድ መውጣት አልቻለም በስጋት ሰላም ስለጠፋ። ይሄ ለምን ተፈጠረ? እኔ አንዱና ዋናው መነሻ የጥላቻ አስተምሮቶች በግልጽ ጎንደር ላይ የሚሰጡ ስማቸው የሚታወቁ እኔ ትልልቅ አባቶችም ጉዳዩ ትኩረት ሊወስዱት ይገባል ብዬ የማምነው ሰዎችን፣ ግሩፕን፣ እምነትን መሰረት ያደረገ የጥላቻ ስብከቶች ኦፊሻል በአደባባይ ህዝብ ባለባቸው መድረክ ማንቂያ ደወል እየተባለ እየተቀሰቀሰ በግልጽ ስም እየተጠራ እምነት እየተገለጸ
መጡላችሁ ያዟቸው በሏቸው የሚሉ በቪዲዮቻቸው እየተለቀቁ የሚናገሩ አስተማሪዎች ቁጥር ስፍር የሌላቸው የሚታዩ ዛሬም ነገን በቪዲዮ በደቀቋቸው ድምጾች መውጣት የሚችሉ አሉ። እነዚህ በሰላም ተቀምጠዋል። በአማኞች መካከል እየተዘራ የመጣው ጥላቻው ውጤት ማሳያ ነው። ይሄ ሆኖ እኔ በየትኛውም አይነት ተጨባጭ እስልምና አስተምሮት ውስጥ ታዋቂ ሆኖ የሃይማኖት መምህራኖች የሃይማኖት አባቶች በዚህ ደረጃ ከሄዱ ቀድመን አደባባይ ወጥተን የምንቃወማቸው እኛ ነን። ምክንያቱም አንድ የእምነቱን መርህ ጥሰዋል። አላህ የሰጠውን የእምነት ነጻነት ተጋፍተው ሂደዋል። ሰዎች ሲያጠፉ ከታየ ጥፋትም ነው የሚወገዘው። እምነቶች ላይ አላግባብ በዛ ደረጃ እንዲታለፍባቸው የሚያዝ እምነት ስለሌለ ይሄ ግን ዛሬ ጎንደር ላይ የደረሰው ነገር እንደ ታሪክ አንገታችንን ያስደፋ ልባችንን ያሳዘነ በጣም አሳሳቢ በጣም አስከፊ ነገን ምን ይሆናል ብለን እንድናስብ እንድንጨነቅ ያደረገ ምን ያክል ፈተና ውስጥ የጣለና አገርን ስጋት ላይ የጣለ ተግባር ነው ነው ብለው ወይዘሮ ሰላማዊት አሁን ይሰሙናል? አዎ ይሰማኛል። ጠፉብን መሃል ላይ ምን አሰቡ እርሶ? ምን ተሰማዎት ይህን ነገር ከዜናውን እንደው መጀመሪያ ላይ ሲሰሙ ወይ ሲያጣሩ? ነጋሽ እንደ ግለሰብ ከጠየቀኝ እኔ ያደኩበት አካባቢ የአንዋር መስጊድና አራጎይል ቤተክርስቲያን ተጎራብተው የሚኖሩበት እጅግ በጣም በፍቅር ሁለቱም ሃይማኖቶች አስተምህሮች እኩል የተማርንበት ነው የነበረው እና እንደዚህ አይነት ነገሮችን መስማት ሁልጊዜም እጅግ በጣም ልብ የሚሰብር ነገር ነው። በጣም የሚያም ነገር ነው። ምንም ጥያቄ የለው። በጎንደር የተፈጠረውን ክስተትና በከተማዋ በጣም የከበሩ ትልቅ የሃይማኖት አባት ናቸው። አካባቢው ነዋሪዎች በጣም በተደጋጋሚ ሲያነሱት የነበረው እኒህ አባት ለእስልምና ሃይማኖት ተከታዮች ብቻ አይደለም፣ ለክርስትና ሃይማኖት ተከታዮችም አስታራቂ ናቸው፣ አስተማሪ ናቸው፣ ትልቅ አባት ናቸው እና በእሳቸው የቀብር ስነስርዓት ላይ ይሄ አይነት ነገር መፈጠሩ እጅግ በጣም የሚያሳዝን ነገር ነው። የሚያም ነው። ከዛ በኋላ ደግሞ የተፈጠሩት ነገሮች ይበልጥ ነገሩን እንዲወሳሰብ ያደረጉት እንግዲህ ኢትዮጵያውያን ይሄ የሃይማኖት ጉዳይ እንዴት ስሜታዊ እንደሚያደርገን እንዴት ከልባችን ጋር የተሳሰረ እንደሆነ ወዳጆቻችንም ጠላቶቻችንም ያውቃሉ እና በአንድም በሌላ መልኩ ይህንን ጎናችንን ለመጠቀም የሚፈልጉ አካላት እንዳሉ በዚሁ መታሰብ ይኖሩበታል። በመንግስት በኩል ደግሞ ቀጥሎ ምን አይነት እርምጃዎች ተወሰዱ፣ ቀጥሎ ምን አይነት ሁኔታዎች ነበሩ የሚለውን ነገር ቆም ብሎ መመልከት ያስፈልጋል። ይሄ ክስተት ከተፈጠረ በኋላ ከተማዋ ላይ ባሉ ንጹሐን ዜጎች ላይ ወንጀሎች ተፈጽመዋል፣ ዘረፋዎች ተፈጽመዋል። በሱቆች ላይ ቀደም ሲል ብርሳል እንዳነሱት ብዙ ጥፋቶች ናቸው፣ ወንጀሎች ናቸው የተፈጸሙት እና በመንግስት በኩል እንግዲህ በክልሉ የጸጥታ መዋቅር እንደዚሁም ደግሞ በከተማ የጸጥታ መዋቅር በኩል ምን አይነት እርምጃዎች ተወስዷል፣ ምን ያህል አፋጣኝ ነበር የሚል እየተገመገመ ነው የሚገኘው። በዛው በክልሉም በመጀመሪያ ደረጃ አሁንም ድረስ ስጋቶች አሁንም ድረስ ፍርሃቶች እንዲነክሱ የሆኑት አካባቢው ላይ ይሄ ነገር ሲፈጠር አለመግባባቶች አልፎ አልፎ በዚህ ቦታ ላይ ሲነሱ አዲስ ባይሆንም በዚህ ደረጃ ግን እጅግ በጣም የሰው ህይወት ከመቅጠፍ ድረስ እንዲሁም ደግሞ ከተማዋ ላይ ምን ያህል ጥፋት እስኪመጣ ድረስ መድረሱ እጅግ በጣም የሚያሳዝን ነው እና የከተማዋ የጸጥታ መዋቅር ቆመ ብለ ይህንን ጉዳይ መመልከት ይኖርበታል የሚለውን ከክልሉም የወጣውን መግለጫ እንደዚህ ወዲያው በሱ የተፈጠረውን ክስተት ተከትሎ መመልከት ይቻላል። ከዛም ባሻገር ደግሞ እዛም የከተማዋም የመንግስት መዋቅር ይህንኑ ወስዶ ነው እንግዲህ እየሰራበት የሚገኘው። ከዛ በኋላ በጣም ብዙ የህዝባዊ መድረኮች ተካሂደዋል በከተማዋ ነዋሪዎች በኩል። እሱን እንቀጥላለን። ሰዎች ልብም የቀረበ ስለሆነ እሺ ትመልሰን ማንሳታችን አይቀርም። በተለይ መንግስት ስለሚወስዳቸው እርምጃዎች አንድ አጭር መልስ ይስጡኝ። መንግስት አውግዟል ይህን ግድያ? መንግስት አውግዟል። የመንግስት ኮሚኒኬሽንም እንደዚሁም የክልሉ ከተማውም ያወጣቸው ተከታታይ መግለጫዎች እንዳለ የሚታወስ ነው። እጅግ የሚያሳዝን ነው። ኃላፊነት መውሰድ ያለባቸው አካላትም ኃላፊነት እንዲወስዱ ከጸጥታ መዋቅሩ ጀምሮ እዚህም ደግሞ ማህበረሰቡ የራሱ ኃላፊነት አለበት። የሃይማኖት ተቋማት እንደዚሁ ኃላፊነት አለባቸው። መንግስትም ደግሞ ለምን በአፋጣኝ እርምጃ ለመውሰድ አልተቻለም፣ ያን ያህል ጥፋት እንዲደርስ ምክንያት የነበሩት ምንድን ናቸው የሚለው ማጣራት እያደረገ ነው የሚገኘው። መንግስት እርምጃውን አውግዟል። እሺ አቶ ያሬድ ባለፈው ሳምንት ማብቂያ በጻፉት አጭር መጣጥፍ ወደ ቀልባችን እንመለስ ብለዋል። እንዲያው ያው ቀልባተናል ማለት ነው እኔ የገባኝ። በሁሉም ሃይማኖቶች ጎራ ውስጥ ያላችሁ ወጣቶች ተረጋጉ፣ የሃይማኖት አባቶች የምትመሩትን ምዕመን አንድ በሉ የሚል ማሳሰቢያ አይነት ነገር ጽፈዋል። ኡስታዝ አቡበከር አሁን ያሉት ነገር አለ፣ መጥፎ አስተምህሮት፣ የጠላትነት ምክርና አስተያየት፣ የሃይማኖት ይሁን የጎሳም ጭምር ኢትዮጵያ ውስጥ በብዛት በተደጋጋሚ ለሰዎች ሕይወት መጥፋት ምክንያት እየሆኑ ነው። ያሁኑ ሃይማኖታዊ ነው ይላሉ የጎንደሩ
አቶ ያሬድ መስልኮ አቶ ያሬድ የሉም ኡስታዝ ይከተሉልኝ ሃይማኖታዊ ነው ያሁኑ ግጭት ቀብር ላይ ጠመንጃ ታጥቆ የሚሄድ ሰው መቼም ይኖራል ብሎ መገመት ትንሽ ያስቸግራል ነጋሻው እንግዲህ እንደገለጽከው አንተ የሃይማኖቱ መገለጫ ነው ብለን ለማሰብ በሚችልበት ሂደት ውስጥ አይደለም ያለው ግን ያንን ታሳቢ አድርጎ ለዛ ለሚፈልጉት አላማ ምናልባት ሃይማኖቱን ተጠቅሞበታል ብለን እናምናለን እንደ እምነት አስተምሮት እኔ በእስልምናና በክርስትና ላይ ቅድም ዘረሰላማይት እንደገለጸችው እኔ ደሴ ነው ተወልጄ ያደኩት ወሎ ነን እናውቃለን በክርስትናና በክርስትና አስተምሮት መካከል እንግዲህ ከሚያለያዩን የሚያግባቡን በጣም ብዙ ነገሮች በመለኮታዊ መመሪያዎቻችን ሳይቀር የሚያለያዩን ነገሮች ውቅና ተሰጣጥተን ተከባብረን የምንሄድባቸው ጉዳዮች ናቸው ደም የሚያፋሰሱም ያገፋፉ አይደለም የእምነቶቹን መርህና መመሪያም አይደሉም እነዚህ ግለሰቦች ምንም አይነት ስም የሚሰጣቸው ወንጀለኞች ናቸው ነው የምለው እኔ አጥፊዎች ናቸው አጋጣሚን ተጠቅመው ማህበረሰብን ለማሸማቀቅ በተለይ የሃይማኖቱ ጉዳይ ሴንሲቲቭ ስለሆነ ይሄን ተጠቅመው ማህበረሰብን በተለያየ አይነት መልኩ ለመክፋት የተሄደበት ሂደት ነው ብያምናለሁ እንዳልኩ እምነትን ለብሰው ከእምነት አስተምሮት ባለፈ በጣም ባስከፊ ደረጃ እስልምና ውስጥ ምን የሚባል አስተምሮት አለ መሰለ እውነት በሰዎች አይለካም ሰዎች በእውነት ነው የሚለኩት ይላል ማንንም ይሁን ተናጋሪው ማንንም ይሁን አድራጊው ሰዎች እውነት ላይ ከተገኙ በእውነት ልክ እናከብራቸዋለን ሰዎች እውነትን ከለቀቁ በለቀቁት ልክ እነዛን ሰዎች እናገላቸዋለን እከሌ ስለተባለ ሼክ ስለተባለ መምህር ኡስታዝ ስለተባለ ወይም ቄስ ወይም ዲያቆን ስለተባለ አይደለም እውነት ከዶግማው ከቃኖናው ከእምነቱ መመሪያ ተነስቶ ነው ወይ አሁን ስለ ፍቅር ይሰብካል ያስተምራል የምንለው ክርስትና ስለ ሰላም ያወራል የምንለው እስልምና ተገና አድርጎ የሚሄዱ ሰዎች እስልምና ጋር አይደለም ያሉት እምነቱ ጋር አይደለም ያሉት ከዛ ውጭ ነው ያሉት ስለዚህ እምነቱ ነው አይደለም የምንለው ሰዎች ምናልባት እምነቱን ታከው የሚፈልጉትን አላማ ለማሳካት ህዝብን ቀስቅሰው ጥፋትን ሰብከው ይሄን እርምጃ ወስደውታል ብዬ ነው ማለት ነው አቶ ያሬድ ይሰሙናል አው ይሰማኛል ባለፈው ሳምንት በጻፏት አጭር መጣጥፍ ወደ ቀልባችን እንመለስ የሚል አስተያየት ሰጥቷል በሁሉም ሃይማኖቶች ጉራ ውስጥ ያላችሁ ወጣቶች ተረጋጉ የሃይማኖት አባቶች የምትመሩትን ምእመን አንድ በሉ ብለዋል ምናልባት የጎንደሩ ግድያ ሃይማኖታዊ ነው የሚል ትርጓሜ አለ ወይ በርሶ መልእክት አመሰግናለሁ ነጋሽ በመጀመሪያ የተሰማኝን አዘን ልግለጽ ያው ጎንደር ላይም ወራቤም ከዛ በኋላ አዲስ አበባም የተፈጸሙት ነገሮች በጣም እንደ ሀገር አንገት የሚያስደፉ የሚያሳዝኑ ክስተቶች ናቸው ለእኔ ይሄ ሁሉ ትርምስ የሃይማኖት ግጭት አይደለም ብዙ ቦታ ሚዲያዎችም የሃይማኖት ግጭት አድርገው ሲያቀርቡ ታዝናለሁ ይሄ የሃይማኖት ግጭት አይደለም ኢትዮጵያ ውስጥ ሃይማኖቶች ቢጋጩ ለአንድ ቀንም ሀገሪቷ አትተርፍም እንደዚህ አይነት አቲቱድም የለም ሃይማኖት በጣም ስስ ጎን ስለሆነ ያንን እንደ ኦፖርቹኒቲ ሊጠቀሙ የፈለጉ የፖለቲካ መዳረሻ ስሜት ያላቸው ሰዎች የገቡበት መጥፎ ኃጢአትም ወንጀልም አድርጌ ነው የምወስደው እዛ ውስጥ በስሜት ድራይቭ የተደረጉ የተገፉ ወጣቶች ያልገባቸው ነገሩ ሊገብተው ብዙ ጥፋት አድርሰዋል የሰው ህይወት ጠፍቷል ንብረት ወድሟል ይሄ ሁሉ ግን ሰከን ብሎ ካለማየትና ራሳቸውን የተለየ የሃይማኖት ጠባቂ አድርገው ማሰባቸው ያመጣው ችግር ይመስለኛል እና በሁሉም አቅጣጫ ያለ ችግር ነው ግን በተለይ ደግሞ ጎንደር ላይ የደረሰው ጥቃት እጅግ እንደ ሀገርም አሳፋሪ ነው እንዲህ አይነት አስነዋሪ ድርጊት አስነዋሪ ጥቃት በሰዎች ላይ በሃይማኖታቸው ማንነት ላይ ያተኮረ ነገር መፈጸሙ ልብ የሚሰብር ነው ለእኔ ግን ጠቅላላ እይታውን ማየው አገሪቷ ውስጥ ለረጅም ጊዜ ማህበረሰቡን በብሔር በጎሳ ለያይቶ ለማባላት ለማጋደል ብዙ ጥረቶች ተደርገዋል በብሔር የተቀነባበረውን የፖለቲካ መጥፎ ጥንስስ ሁሉ ኒውትራላይዝ ያደረገው ያመከነው በእስልምና ውስጥ ሁሉም ኢትዮጵያዊ አለ በክርስትና ውስጥ ሁሉም ኢትዮጵያዊ አለ የብሔር ፖለቲካውን እሳት ማቀጣጠል ያልተቻለው እነዚህ ሃይማኖቶች ትልቅ ቦንድ ሆነው ስለያዙ ነው እና አሁን እሱን ደግሞ ለማፍረስ በፖለቲካ ቅኝት መጥፎ ሳቤ ያሰሉ ሰዎች የገቡበት ነገር ስለሆነ እነሱ መሳሪያ እንዳይሆኑ ነው ለወጣቶቹ ሰከን እንዲሉ በተለይ ደግሞ የጸጥታ አካላት ስራቸውን ኃላፊነታቸውን አደጋ ከደረሰ በኋላ የመንግስት ባለስልጣናትም ይሄ ለቅሶ ደራሽ የመሆን ነገር መብቃት አለበት አደጋን አስቀድሞ ማነፍነፍ ምልክቶች ብዙ ጊዜ ይታያሉ ስለዚህ የታዩትን ምልክቶች ቶሎ እንደ ወስዶ
የአደጋዎችን የመቀነስ ቢያንስ ይቻላል። አሁን ጎንደር ላይም እንዲህ ያሉ አደጋዎችን መቀነስ ይቻል ነበር። የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚደንት ሼክ ሰይድ መሐመድ ባለፈው ሰኞ ለኢድ አልፈጥር በዓል ባስተላለፉት መልእክት በጎንደር ሙስሊሞች ላይ ጥቃት የደረሰው የክልሉ ባለስልጣናት መረጃ ደርሷቸው ጥቃቱን ለማክሸፍ ፈቃደኛ ባለመሆናቸው ነው ብለዋል። ይህ አንዱ ምክንያት ነው። ከዚህ ቀደምም ተመሳሳይ ጥቃት ባደረሱ ወገኖች ላይ ተገቢው ቅጣት ባለመወሰዱ ነው ብለዋል። እስኪ ያሉትን ባጭሩ እንስማ። ይህ ጥቃት ሲፈጸም መረጃው እየደረሳቸው ፈጥነው በመከላከል በኩል ኃላፊነታቸውን ያልተወጡ አሁንም ወንጀሉን ለማድበስበስና ወደ ተበዳዮች ለማላከክ የሚንቀሳቀሱ ኃላፊዎች ከድርጊታቸው እንዲቆጠቡና ለጠፋው ሕይወትና ንብረት ተጠያቂ እንዲሆኑ እንጠይቃለን። የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ባለፉት አራት ተከታታይ ዓመታት በክልላችን በደቡብ ጎንደር ስቴና ጃራገዱ ወረዳ በምስራቅ ጎጃም ዞን ሞጣ ከተማና ብቸና ከተማ በመስጂዶችና በሙስሊሞች ሕይወት እንዲሁም የሙስሊም የንግድ ተቋማት ላይ ተደጋጋሚ ጥቃት ሲፈጸም በአጥፊዎች ላይ አስተማሪ የሆነ እርምጃ እንዲወሰድ በደብዳቤም ሆነ በአካል በመቅረብ ለሚመለከታቸው የመንግስት አካላት ላቀረብነው ተደጋጋሚ ጥያቄ ትኩረት ባለመሰጠቱ ችግሩ ተባብሶ አሁን ለተፈጠረው ከፍተኛ የሰው ሕይወት መጥፋትና ንብረት ውድመት ምክንያት ሆኗል። ኡስታዝ በሸክ ሰይድ አባባል ይስማማሉ? አዎ፣ እኔ ሙሉ ለሙሉ በሸክ ሰይድ ቃል እስማማለሁ። ሸክ ሰይድ የሰጡት ቃል ትክክለኛ ነው። እኔ እስቴ ችግሩ ሲፈጠር እስቴ ላይ ሶስት መስጊዶች ሲቃጠሉ ቦታውንም ተመልክቻለሁ፣ ባይን አይቻለሁ። ቦታ ብሎ ተመርጦ አሁንም ቅድም ከተነሳው ሀሳብ አንጻር እንግዲህ እየተመረጠ አንድ እምነት ተከታይ እስልምና ላይ ነው ያን ጊዜም መስጊድ ብቻ አለም የተቃጠለው። ሱቆች ተዘርፈዋል፣ ተመርጠው የሙስሊሞች ተደብድበዋል፣ ተመተዋል። ልክ እንደ ጎንደሩ ሞጣም ላይ ያሁሉ በጭፈራ ነው። ማቃጠል ብቻ አይደለም፣ ነጣ ላይ ያሁሉ ንብረት ሲወድም ያሁሉ መስጂድ ሲቃጠል አቃጥሎ የሚጨፍር ቤተ እምነትን አቃጥሎ የሚጨፍር ትውልድ እኮ ነው የመጣው በቀን በጠራራ ፀሐይ። የጎንደሩ ለየት የሚያደርገው ምንድን ነው? በአንድ ቀን አልቁማል። እስካሁን ድረስ ጠባሶ አለ። ቅድም ወይዘሮ ሰላማዊትን ስልክ ገልጸው እንደቀረው ስም እየተጠቀሰ እየጻፈ አንለቅህም ውጣ ከጎንደር ተብለው ከአዲስ አበባ የመጡ ትልልቅ ነጋዴዎች፣ የዛች ሀገር ተወልዶ ያደጉ ሰዎች አሉ። ተጎድቶ የሚታሰሩ ሰዎች አሉ። በሁለተኛው እኮ ቀብር ሰባት ሰዎች ቀብረው ሲመለሱ ቀብሩ ላይ ተኩሱ ተፈቅሮ የተደረገው ነገር እኮ እዛ ቦታ ላይ መከላከያው በቃ ከአቅማችን በላይ ስለሆነ በህብረት እኮ ተቀብሯል። ሶስት ሰው አንድ ጉድጓድ ውስጥ እንዲገባ ተደርጓል። አራት ሰው አንድ ሰው ጉድጓድ ውስጥ እንዲገባ ተደርጓል። ያ ሳያልቅ ደግሞ እስከ ዛሬ ድረስ እንዲቀጥል ተደርጓል። እኛም እስቴም ላይ ጃራገዱም ላይ ሞጣም ላይ ያደረጉት ሰዎች አንድም እነከሌ እንዲህ ባደረጉት ይሄ ነገር ተወሰደባቸው ተብሎ እንኳን ያንን ያክል ማህበረሰብን ያሸማቀቁ አገርን አንገት ያስደፋ ድርጊት የፈጸሙ ሰዎች የማያዳግምና ከፍተኛ ፍርድና ውሳኔ ሳይሆን እንዲህ የተባለ ቅጣት እንኳን ተይዞ የተለቀቁ እንደሆኑ ነው የምናውቀው። እስቴ ላይ የሚያደረጉት ሰዎች የተመረጡ ስን ሰዎች ተይዘዋል፣ እነዛም ተለቀዋል። በህግ ይጠየቁ እስከ ዛሬ ድረስ ጥያቄዎቻችን ናቸው። ዛሬም ላይ ጎንደር ላይ የጸጥታ መዋቅሩ አይኑ እያየ ሁሉ ተግባር ሲፈጸም እኔ አሁን በምርመራው ቅድም ወይዘሮ ሰላማዊት እንደገለጸችው የሚወጡ ነገሮች አሉ፣ ያሉን መረጃዎች አሉ። የክልሉ መንግስት ተወካይ ልኮ ያናገራቸው የጸጥታ መዋቅር ያሉት የተባለው ነገር በጣም ከባባድ ነገሮች፣ የማይጠበቁ ነገሮች ተሰምተዋል። ከተማ ላይ መንግስት መዋቅር ባለበት ላይ አገር ንብረት ሲወድም ባይናቸው እያዩ ኃይል ስላነሰን ነው ሞክረው እንኳን አይደለም የሚያስቆሙት። መሳሪያ ይዞ የሚተኩሰውን ስናይፐር ይዞ የሚመታውን በመትረየስ ቤት የሚያቃጥለውንና የሚወድመውን አንድ ታጣቂ ገደልን ብለው ተኩሶ አይደለም የታየው። የሚመለከታቸው የክልሉ መዋቅሮች ጋር ከላይ እስከታች ባለው መልኩ ደውለናል። እኔው ራሴ ከዛ አልፈን የእምነት አባቶች ጋር እባካችሁ ገዝቱ፣ አስቁሙ ብለን ለምነናል። የማያዳግም ነገር ተደርጎ ለዜጎች ሰላምና መረጋጋት እንዲመጣ ካልተደረገ አሁንም አደጋው የከፋ ነው እንደ ሀገር ብዬ ነው የማስበው። እሺ፣ አቶ ያሬድ፣ ኢትዮጵያ ውስጥ በተለያዩ አካባቢዎች ብዙ ግጭቶች፣ ጥቃቶች አሉ። አንዳንዴ ቅድም እንዳልኩት ጎሳ ይሆናል ምክንያቱ፣ ሃይማኖት ይሆናል ወይም ፖለቲካ። ነገር ግን ጥፋተኞች ፍርድ ቤት ቀርበው እንደየጥፋታቸው ተበየነባቸው እንደዚህ ተፈረደባቸው ሲባል ሰምተው ያውቃሉ? ጥሩ ጥያቄ ነው ነጋሽ። አንዱም በዚህ ባለፉት ሶስት አራት ዓመታት ውስጥ አንዱ ትልቁ ክፍተት በጣም ተቅጣጭ የሆኑ የመብት ጥሰቶች ይፈጸማሉ። በመንግስት በኩል አጥፊዎች ሁለት ሰው ሶስት ሰው ተይዟል ይባላል። የፍርድ ሂደቱ ምን ደረጃ ደረሰ፣ ቅጣቱ ምን ሆነ፣ ቅድም አሁን የሞጣው ጉዳይ የተያዙ ሰዎች ተቀጥተው እኮ ሊሆን ይችላል፣ ግን ማህበረሰቡ እንዲማር በአግባቡ ለህዝብ አይገለጹም ወይም ደግሞ ከዜና ፍጆታ ያለፈ የህግ ስርዓትን የማስከበር ነገር አልተሰራም ማለት ነው። ይሄ ወይ የኮሚኒኬሽን ችግር ነው። በዚሁ አጋጣሚ
እዚህ ስላሉ ለታቸው ባቤንታ ይላከው ወይ ደግሞ አጥቶች ለፈጥ ቀርበው አይቀጡም ማለት ነው። ትልቁ ችግር እንደው በዚህ 3 4 አመት ውስጥ አደጋዎቹ ፍጥነት ብዙ ስለሆነ በላይ በላዩ ስለሚደራረብ የሞጣውን ረስተን አሁን የጎንደሩን እንደ አዲስ ነው የሚያስቡ። የተደረሰ የፕላንት ጉዳይ ብሎ የሚጠይቅም አካል የለም። ይሄ አንድ ትልቅ ክፍተት ነው እና ቴንኪው ጥያቄው ስላነሳው ነታሽ። ወይዘሮ ሰላማዊት ሰምተዋል መቼም አቤቱታውንም ጥያቄውንም። ለምንድን ነው መንግስት ፈጣን እርምጃ የማይወስደው? እዚህ ላይ አንድ እንደ መረጃ ለመስጠት መፈልገው በተለይ ከጎንደሩ ድጋሳዛኝ ክስተት በኋላ እርምጃ መውሰድ ሲገባቸው በፍጥነት ያልወሰዱ መንግስትም ህዝብም የሰጣቸውን ኃላፊነት በአግባቡ አልተወጡም ተብለው የተጠረጠሩ የመንግስት መዋቅር ውስጥም የጸጥታው መዋቅር ውስጥም ያሉ የተለያዩ ሰዎች በቁጥጥር ስር ሆነው ምርመራዎች እየተደረጉ መሆኑን እዚህ ላይ ማንሳት ያስፈልጋል። አንድ መታሰብ ያለበት ነገር ደግሞ እዚህ ላይ ባለፉት 2-3 ዓመታት ኢትዮጵያ ላይ ያልተሞከረ ነገር የለም። ሀገርን ለማፍረስ ዓላማ ያደረገ ጦርነት አውጆባታል። ከዛ ባሻገር በጣም ብዙ መሰረታዊ የሀገሪቱን የቆመችበትን ምሰሶዎች ለመነቅነቅ ያለሙ በጣም ብዙ ጥፋቶች፣ በጣም ብዙ ሴራዎች ሲሰሩባት እንደዚሁም ደግሞ ብዙ ሰዎች ህይወታቸው እንዲያልፍ ምክንያት የሆኑ ብዙ ጥቃቶችም ደርሰዋል። ኢትዮጵያ ብዙ ጠላቶች እንዳሏት ሁላችንም እናውቃለን። ውስጥም ጠላቶች አሉን በሀገራችን ውስጥም ወጪም ደግሞ ኢትዮጵያን ሰላም መሆን በቀጠና ውስጥ ጠንካራ ሆነ እንዳትቆም የሚፈልጉ የተለያዩ አካላት እንዳሉ ግልጽ ነው። በተለያየ መልኩ አይተናቸዋል። ይሄን መንግስት አንዱ ትልቁ ኃላፊነቱ ዜጎችን ደህንነት ይወታቸው መጠበቅ ነው። ያንን በአግባቡ መወጣት የሚችለው ደግሞ ተዳክመው የነበሩትን የጸጥታ እንደዚሁም ደግሞ የፍትህ ተቋማትን ማጠናከር እንዳለበት ትልቁ የቤት ስራው አድርገው ነው ሲሰራ የቆየው። በተለይ ደግሞ አሁን ጉዳዩ የሃይማኖት ሽፋን ይዝ እየተደረገ መምጣቱን ተከትሎ የጋራ ምክር ቤቱ ያወጣውን በቅርቡ መግለጫ ማየት ይችላል። ከዛም በኋላ ደግሞ የተወሰዱት እርምጃዎች መንግስት ፍጹም ቁርጠኛ መሆኑን የሚያረጋግጡ ናቸው ማለት ይችላል። ቀደም ሲል እንዳነሳሁት ጎንደር ላይ የነበረው ሁኔታ ተከትሎ ተጠያቂ መሆን ያለባቸው አካላት በቀናት ውስጥ ነው በቁጥጥር ስር እንዲውሉ የተደረገው። የጎንደሩን ክስተት ተከትሎ ብዙ ቦታዎች ላይ ተመሳሳይ ሁኔታዎችን ለመፈጸም ብዙ ጥረቶች ተደርገዋል። በነገራችን ላይ ለህብረተሰቡ እነዚህን ነገሮች መንገሩ በራሱ አንድም አብሮነቱን ለመሸርሸር ዓላማ ያደረጉ ከመሆናቸው አንጻር የተወሰዱት እርምጃዎች በጣም ብዙ ናቸው የሚለውን ብቻ እዚህ ላይ አነሳለሁኝ። እንደታሰበልንና እንደታቀደልን ቢሆን ኖሮ በዚህ ሰዓት በጣም ብዙ ጥፋቶች በደረሱ ነበር። ነገር ግን የጸጥታ አካላቱ የህይወት መስዋዕትነትንም ጭምር በመክፈል ነው እንግዲህ ኃላፊነታቸውን እየተወጡ የሚገኘው። መንግስት ግን ከዚህ በላይ መስራት አለበት የሚለውን እንወስዳለን ነው። በቅርቡም እዚሁ የኢብሰላት ላይ አንዳንድ ክስተቶች ተፈጥረው ነበር። ከዛም በኋላ ደግሞ ሌሎችም ትልልቅ ከተሞችም ላይ ተመሳሳይ ነገሮች ታቅደው ነበር። ነገር ግን እነዛ ሁሉ የከሸፉት የጸጥታ ተቋማቱና መዋቅሩ እየተጠናከረ መምጣቱን ተከትሎ እርምጃ መወሰድ በሚገባበት ሁኔታ ላይ ያለምንም ቅድመ ሁኔታ እርምጃ እየተወሰደ መምጣቱን ተከትሎ ነው ማለት ነው። ስለዚህ በዚሁ ያጠቃሉልን፣ በየአካባቢው አሁን ስሜቱ የተነካው በቁጣ እርምጃዎቹን የሚከታተለው በተለይ መንግስት ላይ ቅሬታውን በግልጽ እየተናገረ ያለው ምንድን ነው የሚጠብቀው? አሁን ሌላ አካባቢ ተመሳሳይ ችግር እንዳይመጣ አንድ ሁለት፣ እዚህ አሁን ጎንደር የደረሰው ጥቃት አድራሽ የሚባሉት የእናንተ ባለስልጣንን ጭምር ምን አይነት ነገር ነው መጠበቅ ያለብን? የመጀመሪያው ነገር ተጠያቂነትን ማስፈን ነው ቅድም እንዳልኩት። ሁለተኛው ነገር ደግሞ ተጠያቂነት በሚሰፍንበት ጊዜ ደግሞ መጠየቅ ያለባቸው አካላት ህጋዊ ሂደቶች በሚያልፉበት ጊዜ ህብረተሰቡ መስማት አለበት፣ ማወቅ አለበት። በፍጥነት መረጃው እንዲደርሰው ማድረግ ይኖርብናል ማለት ነው። እንደ መንግስት ኮሚኒኬሽን ያንን ነው እያደረግን የምንገኘው። ከክልል የኮሚኒኬሽን ኃላፊዎች ከክልል መንግስታት ጋር በመተባበር የምንሰራው እሱን ነው። ቅድም እንዳነሳሁት እንግዲህ በሰዓታት ውስጥ ነው በይፋ ተጠያቂ የሆኑ አካላት በቁጥጥር ስር መዋላቸውን ለህዝቡ በቀጥታ ሲነገር የነበረው። የተለያዩ ቦታዎችም ላይ እንደዚሁ የሙከራዎችን በተመለከተ ህብረተሰቡ ማድረግ ያለበት ጥንቃቄ ምንድን ነው የሚለው፣ ከጸጥታ አካላት ጋር እንዴት ነው ተባብሎ መስራት ያለበት የሚለው ህብረተሰቡ ግልጽ የሆነ መረጃ ይፈልጋል። ያንን መረጃ ማግኘት አለበት የሚለውም በመንግስት ኮሚኒኬሽን በኩል በተለይ ከፍተኛ ጥረት እያደረግን ነው የምንገኘው ቶሎ ቶሎ መረጃዎችን ለመስጠት። የፍትህ ስርዓቱ አንዱ ትልቁ ከዚህ በፊት ሲነሳበት የነበረው ነገር በውስጥ የሚሰሩት ስራዎች ህብረተሰቡ በተገቢው መንገድ እንዲያውቃቸው አልተደረገም የሚለው ነው። ያንን መቅረፍ ይኖርብናል የሚለው አንዱ ትልቁ የቤት ስራችን አድርገን እየሰራንበት ነው የምንገኘው። ሌላው ደግሞ ማህበረሰቡ ውስጥ ምን ያድርግ የሚለውንም መንገር አለብን። የመጀመሪያው ነገር አሁን ሰሞኑን በጣም የተመለከትነው ነገር ምንድን ነው? የሀሰት መረጃዎች በጣም እየተሰራጩ ነው የነበረው በሶሻል ሚዲያ ገጾችም፣ ከዛም ባሻገር በትልልቅ መገናኛ ብዙሀንም ጭምር ማለት ነው።
እነዚህ ነገሮች በተመለከተ ህብረተሰቡ ኃላፊነቱን ወስዶ ጥቆማ መስጠት ያለበት አካል አለ። የተዘጋጀ ለዚህ እዛ ላይ ጥቆማውን እየሰጠ ኃላፊነቱን እንዲወጣ እየነገር ነው ነው የምንገኘው። ስለ እንደ መጨረሻ ማስተላለፍ የምፈልገው ነገር ቅድም እንዳነሳሁት በጣም ብዙ ነገሮች ተሞክረውብናል። እነዚህን በጣም ብዙ ጥፋቶች ቢደርሱ ኖሮ ሀገራችን ላይ ተሆን ነበር የሚለውን ሁላችንም ቆም ብለን ማሰብ ይገባናል ማለት ነው። ስለዚህ ነገሮችን ቀድሞ የሚወጡ መረጃዎችን እንደዚሁም ደግሞ ተለያዩ አካላት የሚናፈሱ አንዳንድ ተገቢ ያልሆኑ ጥላቻን ይሄ መጠራጠርን የሚፈጥሩ አብሮ የኖረ ጎረቤት እንዲጠራጠር የሚያደርጉ እነዚህ አይነት መረጃዎች በሚወጡበት ጊዜ ሰዎች ቆም ብለው ማሰብ ይኖርባቸዋል። የሃይማኖት አባቶች የሃይማኖት አስተማሪዎችም ትልቅ ኃላፊነት አለባቸው እና ያንን በጣም በአግባቡ መስራት ይኖርባቸዋል የሚለውን ማስተላለፍ እፈልጋለሁ። መንግስትም የራሱን ድርሻ ወስዶ ደግሞ በተጠናከረ ሁኔታ የሚሰራ ይሆናል ማለት ነው። ነጋሽ ሰማኛለህ? ከእንግዲህ ምንድን ነው መደረግ ያለበት የሚለው ነው። ማጠቃለያ ይስጡንና በቃ ይሄዱ ወደ ስብሰባው። በጣም ይቅርታ። አመሰግናለሁ። እኔ እንደ ማጠቃለያ ብዬ የማቀርበው አሁንም በመጀመሪያ ደረጃ ቱ የደረሰው ጉዳት በትክክል ታውቆ አጥፊዎች እንደ አጥፊነታቸው ተለይተው የማያዳግም እርምጃ እስካልወሰደ ድረስ አገር እንደ አገር አካባቢ እንደ አካባቢ መቀጠል አይችልም። የሞቱትን አላህ ለጀነት አድርጎ ቤተሰቦቻቸው መጽናናት አድርጎ አገር ሰላም ሆኖ እንዲረጋጉ እመኛለሁ። በሁለተኛ ደረጃ የእምነት አባቶች ቤተ እምነቶቻችን በትክክል ልንፈትሽ አስተምሮቶቻችንን ልንመለከት የሃይማኖት አባቶች ቤት ዘግተው ሊነጋገሩ በእርግጥ ሊወቃቀሱ ይገባል። ተመካክረን አገር ማዳን ካልቻል አንዱ ቤት የመጣው ሰዓት ሌላው ቤት ይቀራል ብሎ ማሰብ ከባድ ስለሚሆን የሀገር ሽማግሌዎች የሃይማኖት አባቶች እንደኔ ከኔው ጭምር እንደ አንድ ሃይማኖት አስተማሪ አንድ ሃይማኖት አባት እባካችሁ መስጂድ አይቃጠል፣ እባካችሁ ቤተክርስቲያን አይቃጠል ብሎ እንደው የሚሰዋ የሀገር ሽማግሌ የሃይማኖት አባትና ለሀገር ሞዴል የሚሆን ሰው እንዴት ይጥፋ? በሌላ መልኩ ተጎጂውንም ጎጂውንም በጋራ እያሰሩ የሌለ ነገር ከመስጠት ወጣ ብለን ትክክለኛ ጥፊውን ለይተን የማያዳግም ነገር ተወስዶ ያሉትን ችግሮች በጋራ ፈቶ ወደርንም ጥላንም የጋራ ሀገራችንን አብረን እንጂ መቀጠል አንችልም። በአላህ የተወሰነ የጋራ ሀገራችን አብረን እንድንኖር የተወሰነብን ሀገራችን። ሁልጊዜ ሳስታውስ ነቢ መሐመድ ሳሰለም ኢትዮጵያን ባልደረቦቻቸው ለዚህ ስደት ሁለተኛ የተቀደሰችው መዲና በፊት ነጃሺ ላይ ሲልኩ ነጃሺ እስልምና እምነት ተከታይ አልነበሩም። ንጉስ መሊክ ነጃሺ ኦርቶዶክስ ነበሩ። ከዛ ማንነታቸው ጋር ነው ለእውነትና ለፍትህ የቆሙ አዲል ፍትሃዊ መሪ ተብለው ስም የተሰጣቸው። ይህንን ክብር ይህንን ደረጃ የያዘች ሀገር ልጆች ነን። ዛሬም በዚህ ደረጃ ወርደን ሁላችንም ቼ ጋር ሀገራችን አንድ ሁላችንም ከመካከለኛ ውስጥ ምስራቅ የመጣን ሃይማኖት ብቻ የያዘን ሰዎች ነን። እዚሽ ምድር ላይ በቁል አይደለም እስልምናም ክርስትናም አይሁድም። ስለዚህ ግን በመከባበርና እውቅና በመሰጣጠት ብቻ ነው ልንኖር የምንችለው። ራሳችንን መልከት፣ አስተምሮቶቻችንን ፈትሽ። ለጥፋት የሚጋብዙ ህዝብን የሚያጋጩ ነገሮች የመጀመሪያው እርምጃ ቤተ እምነቶች፣ በመቀጠል ህግና ስርዓት የሚያስከብረው መንግስት ለማህበረሰብ አደጋ የሆኑ አካላቶችን እርምጃ በመውሰድ ሀገርን ህዝብ ሊታደግ ይገባል የሚል መልእክት ነው ያለኝ። አመሰግናለሁ። አቶ ያሬድ፣ እኔ እስከሚገባኝ ድረስ አሁን በዚህ በሃይማኖቱ ጉዳይ ላይ ብቻ እናተኩር ካልን በዋነኛነት ተጠያቂ የሚሆኑት መንግስትና የሃይማኖት ተቋማቶቹ ናቸው። መንግስት የህግ የበላይነትን በማስከበር ረገድ ከልክ ያለፈ ዳተኝነት ይታይበታል። በየመዋቅሩ ያለው የመንግስት አካላት ዳተኝነትም አንዳንዴ ደግሞ የጥፋትም ተሳታፊ የሚሆኑበት ሁኔታ አለ። ስለዚህ መንግስት በመዋቅር ውስጥ ያሉ ለእንደዚህ ያሉ ግጭቶች መባባስ ምክንያት የሆኑ አካላትን በአግባቡ ተጠያቂ ማድረግ፣ ለፍርድ ማቅረብ ይጠበቅበታል። ሁለተኛው ግን በየትኛውም ጫፍ ያሉ የሃይማኖት ተቋማት የሚያሰራጫቸውን ወደ ሌላ ሃይማኖት የሚሰነዘሩ ማናቸውም አይነት የስብከት የቃላት ጥቃቶች የሚሆን በየእምነት ተቋማቶች ውስጥ ያሉትን ወጣቶች ስርዓት ማስያዝ የመምከር ኃላፊነት አለባቸው። በእኔ በኩል ይሄው ነው። ነጋሽ፣ በጣም አመሰግናለሁ። አቶ ያሬድ ኃይለማርያም፣ ኡስታዝ አቡበከር አህመድና ወይዘሮ ሰላማዊት ካሳ ለሰጣችሁኝ አስተያየት መልካም ምሽት በያላችሁበት።